ሰላም አስተዋዮች የሚከተሉትን 5% ሰዎች ብቻ የሚመለሷቸውን ጠለቅ ያለ የማስተዋል ችሎታ የሚጠይቁ እንቆቅልሾችን የምትመልሱ ይመስላችኋል? አብረን እንመልከት። መልሱ እንደዚህ ነው። አልጋውን ልብ ብላችሁ ከተመለከታችሁ አንድም ቦታ አልተዘብራረቀም። በመሆኑም ሌባው ከዘረፈ በኋላ አልጋውን አንጥፎ ሊሄድ ስለማይችል ግለሰቡ እየዋሸ ነበር ማለት ነው። የመለሳችሁ ካላችሁ ኮሜንት ላይ አሳውቁን። ወደ ሁለተኛው ከመሄዳችን በፊት ሌሎች ቪዲዮዎች ሲወጡ እንዳያመልጧችሁ ሰብስክራይብ ምትሏን ቀይ ምልክት መጫን እንዳትረሱ። ሁለተኛ፣ እነዚህን ሴቶች በደንብ ተመልክቷቸው። የሰውየው ሚስት የትኛዋ ትመስላችኋለች? 15 ሰከንድ አላችሁ። ቀይ የለበሰችሁ ካላችሁ ተሳስታችኋል። ሚስቱ መሃል ላይ ያለችው ናት። ምክንያቱም አስተውላችሁ ከተመለከታችሁ ከሞተረኛው ጋር ተመሳሳይ ቀለበት አድርጋለች። ሶስተኛ፣ ዳዊት በችሎታው የታወቀ ዝነኛ አርክቴክቸር ነው። በአሁኑ ሰዓትም እሱ ዲዛይን ያደረገው ሰማይ ጠቀስ ህንፃ በመገንባት ላይ ይገኛል። የህንፃው ባለቤት ዳዊትን ከሌላ ድርጅት የመጡ አርክቴክቸሮችን ስለተረዳ ጥበቃ ይጠራበታል። ዳዊት እንግዳው ፎቶ ማንሳቱን እንዴት ሊያውቅ ቻለ? 15 ሰከንድ አላችሁ። ሶስተኛው እንግዳው ነበር ማለት ነው።